أنا أستلن ود يا إيتي أوتوموتيف بروغرام تامل كاتو تشاتشن بزاريو تمهر تاوي زيجو جيتاتشن سلا إير باقويم يا أير كارتيت الناس كأنيا تشوالن أبرا تشونكو يو بغجت وقت عند أشكر كاري كاماريو غار لما قاجات يميو سدو بتكيزي 5 ميلي سكند بيتشانو مسلا دغاو تشل لما كلاكل تابلو يتسرو يا إير باق تكنولوجي كزيبا نسا ساعت فندتو أشكر كاريون مهون تسافاريون كموتنا ككبادا دغا يتاد دغال تشكر كاريوش با آدگا گيزي تغطة ملاچون ايرباغ وده سرع لماسقبات يه آدگا مليا سينساروشن يتك امالو سينساروشو كمكاك لنيا اسكا كبا دغجت بمينو ربت گيزي بچا مليكت وده ايرباغ كنترول موجول يمياستلال لفو يهونال سينساروشو اكسلروميتر يمي بالو سيهون دنگتن يانا فتان يهونا يه تشكر كاري فتنت مكأنسن يلك هالو ኤርባግ የሚነፋው ከከባቢ አየር በሚገኝ ንፋስ አይደለም ኤርባግን ከመቅጽበት የሚነፋው ጋዝ የሚገኘው አደጋው በሚፈጠር ሰዓት በሚደረግ የኬሚካሎች ውህደት ነው ጋዙ የሚገኘው ጓንዲን ናይትሬት ከተሰኘ ንጥረ ነገር ሲሆን ንጥረ ነገሩ ስኩዊብ ከተሰኘ አካል ሙቀት ሲያገኝ ኤርባጉን ለመምላት የሚያገለግለው ናይትሮጅን ጋዝ ይፈጥራል አደጋን የመከላከል ሂደቱ የተሳለጠ እንዲሆን ከኤርባግ በተጓዳኝ የደህንነት ቀበቶ ሚና ከፍተኛ ነው። በትክክል የሚሰራ የደህንነት ቀበቶ አደጋ በሚፈጠር ሰዓት ስለሚቆልፍ አሽከርካሪው ወይም ተሳፋሪዎች ከፊት ለፊታቸው ካለ የተሽከርካሪው መሪ የግንባር መስታወት ወይም ዳሽቦርድ ጋር እንዳይጋጩ ይረዳቸዋል። በተጨማሪም ኤርባግ በሚፈነዳበት ሰዓት የደህንነት ቀበቶአችን ኤርባጉ ከአደጋ ይጠብቀን ዘንድ የተመቻቸ ያቀመመጥ ሁኔታ ላይ እንድንቆይ ያስችለናል። የሚከተሉት ምስሎች የደህንነት ቀበቶ በማድረጋቸው ምክንያት ከከባድ የአካል ጉዳት ወይም ሞት የተረፉ ሰዎችን ያሳየናል። አለማችን አሁን በደረሰችበት የቴክኖሎጂ የእድገት ደረጃ በአንድ ተሽከርካሪ ላይ የሚገጠሙ የኤርባግ አይነቶች ከ10 በላይ ደርሰዋል። ከነዚህ ውስጥም የፊት ለፊት ኤርባግ፣ የጎን ኤርባግ፣ የጎን መጋረጃ ኤርባግ፣ የጉልበት ኤርባግ፣ የኋላ መጋረጃ ኤርባግ፣ የኋላ የመሃል ኤርባግ፣ የፊት የመሃል ኤርባግ፣ የደህንነት ቀበቶ ኤርባግ እና የኮፈን ኤርባግ ይተከሳሉ። በዳሽቦርድ ላይ የሚበራው የኤርባግ ምልክት ይህ ሲሆን የኤርባግ ሲስተሙ ጤናማ ከሆነ ኳድሮስና በራ ከሚበሩ ምልክቶች ጋር አብሮ መብራት አለበት። ሞተር ካስነሳን በኋላ ደግሞ መጥፋት ይኖርበታል። ይህ ሳይሆን ቀርቶ ኳድሮስና በራ የኤርባግ መመልከቻ መብራቷ የማትበራ ከሆነ ወይም ሞተር ከተነሳ በኋላ በርታ የምትቀር ከሆነ ኤርባግ ሲስተሙ ችግር እንዳለበት ያሳያል። ይህ ችግር ያጋጠመው ከሆነ ጊዜ ሳያባክኑ ወደ ቴክኒሻኑ በመሄድ በኮምፒውተር ዳያግኖዝ ማስደረግ ይገባል። ምክንያቱም ችግር ያለበት የኤርባግ ሲስተም አደጋ በሚፈጠር ሰዓት አይፈነዳም። በተጨማሪም ድንገት በማንኛውም ሰዓት ፈንድቶ ለሌላ አደጋ ሊዳርገን ይችላል። ውድ ተመልካቾቻችን የዛሬው የኢትዮ አውቶሞቲቭ ትምህርታዊ ፕሮግራም የተከታተላችሁትን ይመስል ነበር ሳምንት በሌላ ዝግጅት እስክንገናኝ ድረስ መልካም ሳምንት